አውጥቼ ስለማላቅ ነው ወይ እንደዚህ ያደረገኝ። በጣም ነው አይኔ የጨፈረኝ፣ አይኔ ነው አረንጓዴ ያረከሰብኝ። እና ወጥቼ ስለማላቅ መሰለኝ በጣም ደክሞኛል። 20 ደቂቃ ማቱ መንገድ ባሄድኩኝ 4 ደቂቃ ባይሆን ያው ጣይመ ወጥ ጣይለ ይህንንም ጣይል መታ ነበር የወጣሁት። ምክንያቱም እንዳለ ሰውነት ብርድ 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 ብርድ፣ ምንም ፀሐይ አግኝቼ አላቅም ወጥቼ ስለማላቅ ና እና ሰውነቴ ሁለት እንትን ብሎብኝ በቃ እስኪ አንዳንድ ጊዜ ጣይ ላስመታው ሰውነቴ። ደግሞ ምንድን ነው የሚባለው? ምንድን ነው የሚባለው? ኧረ አላውቀውም፣ ስሙ ጠፋብኝ። ብቻ እንዳያወረካከሽ ብዬ ጣይ ትንሽ ላስመታ ብዬ በወጣ ጣይ ላስመታው ሰውነቴ ብዬ ነት እና ትንሽ እንደራመ ብዬ ነት እንደዛ አድርጎ አይኑ ጥፍ ነበረ ሁለቷለሁ እና በእውነት በጣም ነው እንትን ያለኝ።
Hey.